Տանաթոչ բետն տգզե գզուսավոչ እንደነበሩ አረጋገጡ የሻንግዶንግ ግዙፍ ሰው በ2017 የቻይና አርኪኦሎጂስቶች 5000 ዓመት ዕድሜ ያለው ግዙፍ የሰው ቅሪተ አካል አገኙ ይህ በሻንግዶንግ ቻይና የተገኘው ግዙፍ አጽም በብዙ ተመራማሪዎች ዘንድ ግርምትን ፈጥሯል ምክንያቱም ቻይናዎች በተለምዶ ሰውነታቸው መካከለኛ ወይም አጭር ከሚባሉት ውስጥ የሚመደብ ነው ይህ በቁፋሮ የተገኘው አጽም ከመደበኛው የሰው ልጅ በአራት እጥፍ እንደሚበልጥ ሳይንቲስቶች ዘግበዋል ጥናቶች እንደሚዘግቡት ከሆነ በጥንት ጊዜ የነበሩት ግዙፍ ሰዎች የምግብ ፍጆታ ከአሁኑ የሰው ልጅ አመጋገብ በ10 እጥፍ እንደሚበልጥ ይዘግባሉ የኖርዝ ኮሪያ ግዙፍ ወታደር በኖርዝ ኮሪያ በሰውነታቸው እጅግ በጣም ግዙፍ የሆኑ ወታደሮች እንደሚገኙ ይነገራል ኃያላን ሀገራት ራሳቸውን በመሳሪያ ለማጎልበት ሲሞክሩ ኖርዝ ኮሪያ ደግሞ በአካል የጎለበተ ወታደር በባዮሎጂካል መልኩ መፍጠር እንደመረጠች ይነገርላታል በኖርዝ ኮሪያ የዜና ስርጭት በተዘገበ አንድ ዜና ላይ በግዝፈቱ እጅግ በጣም ረጅም የሆነ አንድ ወታደር ታይቷል ስለዚህ ወታደር ብዙ ሰዎች የተለያየ ሐሳብ ይሰጣሉ አንዳንዶች ምናልባትም የኖርዝ ኮሪያ ባስኬትቦል ተጫዋች ሊሆን ይችላል እያሉ ያወራሉ እስካሁን ግን የኖርዝ ኮሪያ የቴሌቪዥን ጣቢያ ስለዚህ ጉዳይ ያወራው ነገር የለም የኢኳዶር ግዙፍ ሰው በ2013 እንደ አውሮፓውያን አቆጣጠር ኢኳዶር የትልቅ ማዕበል አጋጥሟት ነበር ይህ የማዕበል አደጋ ብዙ ጉዳቶችን አድርሷል እንደዛውም እስከ ዛሬ ድረስ ያልታዩ ነገሮችን እንዲገለጡ አድርጓል ከነዚህም ውስጥ የ600 ዓመት ዕድሜ ያለው ግዙፍ የሴት ቅሪተ አካል አስገኝቷል ይህ ቅሪተ አካል አደጋው በደረሰ በሳምንቱ የተገኘ ሲሆን በቁመትም ወደ 3 ሜትር እንደሚጠጋ ይነገራል በጣም የሚገርመው ነገር ከዚህ ቅሪተ አካል መገኘት በኋላ ሌሎች 5 ግዙፍ ቅሪተ አካሎች መገኘታቸው ነው ሁሉም አጽሞች አጠገብ ላጠገብ በመገኘታቸው ከአንድ አይነት ጎሳ እንደመጡ ይነገራል ሳይንሳዊ መግለጫ ግን እስካሁን አልተገኘም የኒውዮርክ ግዙፉ ሰው በ1871 የአሜሪካ አርኪኦሎጂስቶች ባደረጉት ቁፋሮ 200 ግዙፍ የሰው ቅሪተ አካላት አግኝተዋል እነዚህም ቅሪተ አካላት እያንዳንዳቸው 3 ሜትር ቁመት እንዳላቸው ይነገራል አርኪኦሎጂስቶች እነዚህን ቅሪተ አካል ከ9000 ዓመት በፊት የነበሩ ሰዎች እንደሆኑ ያምናሉ የዴዝ ቫሊ ግዙፍ ሰው የዴዝ ቫሊ በረሃ በጣም አደገኛ በአሜሪካ የሚገኝ በረሃ ነው በ1931 ብሩስ ሩሴል የተባለ ፊዚሺያን ከዴዝ ቫሊ በረሃ ውስጥ ትልቅ ዋሻ አግኝቷል ዋሻው ውስጥም የጥንት ጎሳዎች የአምልኮ ቁሳቁሶች ስዕሎች እና ጽሑፎች አግኝቷል ከዚህም በተጨማሪ በትልቀቱ ከሰው ልጅ 3 እጥፍ ግዙፍ የሆነ የሰው ቅሪተ አካል አግኝቷል በ1947 የሳንዲያጎ ጋዜጣ እንደዘገበው ከሆነ ቅሪቱ ከ80000 ዓመት በፊት መሚፋይድ የተደረገ ሊሆን እንደሚችል ዘግቧል የኬንታኪ ዶቨር ጉብታ በጥንት አሜሪካውያን እንደተሰራ ይነገራል ይህ ጉብታ የጥንት አሜሪካኖች ትልቁ የመቃብር ቦታ እንደሆነ ይነገራል። በዚህ መቃብር በተደረገ ቁፋሮ በቁመቱ 3 ሜትር ቁመት ያለው ግዙፍ ቅሪተ አካል ተገኝቷል። እነዚህ ቅሪተ አካል ቁመታቸው ብቻ ሳይሆን ጭንቅላታቸውም ረጅም መሆኑ ነው የሚያስገርመው። በዚህም ምክንያት አንዳንዶች የኤሊያኖች አጽም ሊሆኑ እንደሚችሉ ያምናሉ። ነገር ግን ጥናቶች የሰዎች አጽም እንደሆኑ ያረጋግጣሉ። የዊስኮንሲን ግዛት 1912 በዳብሊን ሐይቅና በዊስኮንሲን አጠገብ የግዙፍ ሰዎች መቃብር ተገኝቷል። በፒርሰን ወንድማማቾች በተደረገ ቁፋሮ 18 ግዙፍ አጽሞች አግኝተዋል። የተገኙት አጽሞች በብዛት የፈራረሱ ነበሩ እና በቁመት ወደ 4 ሜትር ወይም አሁን ካለው የሰው ልጅ አማካኝ ቁመት በ3 እጥፍ ረጅም እንደሆኑ ይነገራል። የተገኙት ቅሪቶች ትልልቅ ጭንቅላትና ጥርስ ያላቸው ሲሆኑ የእግርና የእጅ ጣታቸው 12 እንደሆነ ቅሪተ አካላቸው ያሳያል። በጥንት ጊዜ ግዙፍ ሰዎች ነበሩ ብለው ያስባሉ? ሐሳባችሁን በኮሜንት ግለጹልን። ለዛሬው በዚህ ጨርሰናል።